አንዳንዴ የሆነ ቃል ስትገባ የሆነ ነገር አርግ ያለው ስትል በተቻለ መጠን ፎልሲፋይብል ባይሆን ይመረጣል። ለምሳሌ እገሌ እገሌ የሚባሉ ጀነራሎች ገለናቸዋል ስትል እነዚህ ጀነራሎች ድንገት ቢታዩ ብዙ ነገር ነው የሚበላሸው። ስም ብለህ ምንድን መሆን ያለበት ፎልሲፋይብል እንዳይሆን በርካታ የጦር መሪዎችን ገለናል ትላለህ። ስም ስለሌላቸው የሆነ ሰው በርካታ አልቋል ይላል። ባይሆን ጊዜ ለመግዛትም ብለህ እንኳን አደራደራለሁ ማለት እስኪል ነበር። ሰላምና ጤናን እንደ ሰማይ ከዋክብት ያብዛላችሁ። ከቀይንቁ በላይ የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ከካስማ ቲቪ ለዕለቱ የተሰሙ አንኳር መረጃዎችን ልናስደምጣችሁ ተገኝተናል። ሰናይ ቆይታ። ጅግናው መከላከያ ሰራዊትና ጥምር ጦሩ ጁንታው ላይ እያሳረፈ ባለው ፋታ የለሽ ምት የጁንታው አዋጊዎች ታጣቂውንና ጀሌውን በትነው እየፈረጠጡ ነው። በትላንትናው ዕለት ጁንታው በማይጸብሪ ግንባር በተወሰደበት እርምጃ አመራሩ በመፈርጠጡና ህይወቱን ለጊዜው በማትረፉ ታጣቂው ወደ ኋላ እንዳይሸሽና እንዲያልቅ ወስነውበት ከማይጸብሪ ወደ ሽሬ የሚያሻግረውን የተከዜ ድልድይ ቡለኑን በመፍታት ጥለውት ሄደዋል። በዚህ ምክንያት ባዋጊው የተከደው ታጣቂውና ጀሌው ተስፋ በመቁረጥ ለወገን እጅ እየሰጠ ሲሆን በርካታ ቁጥር ያላቸው ለመሻገር ሲሞክሩ በተከዜ ወንዝ መወሰዳቸውን ከቦታው የደረሰ መረጃ ያሳያል። በመሆኑም ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብሪ፣ አዲ ዱጋሊ፣ አዲ ዳዕሮ ጻር ምድሪ ገቢ ሆነዋል። በጠንካራ ወታደራዊ ዲሲፕሊኑና ጨዋነቱ እንዲሁም በህዝባዊ ወገንተኝነቱ የሚታወቀው ጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ምታ በዝምታ በሚል መርሁ ድምጹን ሳያሰማ እየገሰገሰ ነው። እናም ከመሰንበቻው ሽራሩን የተቆጣጠሩት አይበገሪዎቹ ጀግኖቻችን ከሽራሩ ቀጥሎ ያሉትን ከተሞች በሙሉ በቁጥጥራቸው ስር አስገብተዋል። በተጨማሪም በቆላ ተንቤን በትላንቱ ድብደባ ኮሎኔል ጥሙአይ በድሮን ተመቷል። ጥሙአይ ማለት ሰሜን እዝን ሲያጠቁ ዋናው አስጨፍጫፊ ነበር። ወያኔ ወረራ ሲያካሄድ በመጀመሪያው ወረራ አፋር ያለውን ጦር ሲመራ ነበር። በሁመራ የህወሓት ሰላዮች ከነመረጃቸው ተይዘዋል። አዲግራት ያለው የህወሓት ኃይል ለሁለት ተቆርጧል። በወልዲያ ከ125 በላይ ሰርጎ ገቦች የተያዙ ሲሆን የኢትዮጵያ መከላከያ ሰራዊት ወደ ታሪካዊቷ አክሱም ከተማ እየገሰገሰ ነው። ሰራዊቱ በጥንታዊ ቅርሶች ላይ ጉዳት እንዳያደርስ የጥንቃቄ ስልት ነድፎ የህወሓትን ኃይል እየደመሰሰ አዲስ አርዶን በመቆጣጠር በከፍተኛ ሞራል ወደ አክሱም እየተጓዘ ይገኛል ተብሏል። በሰሜን ኢትዮጵያ ዳግም ከተቀሰቀሰው ጦርነት ጋር በተያያዘ በኤርትራ እድሜያቸው ከ55 ዓመት በታች የሆኑት ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የሀገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገልጸዋል። በርካቶች ትላንት መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በመተዋሰንበትና ጦርነት እየተካሄደ በሚገኝበት አካባቢ እንደሚወሰዱ እንደተነገራቸው የቢቢሲ ምንጮች ተናግረዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን መመሪያ ማውጣቱ የተሰማው ለሶስተኛ ዙር ዳግም ባገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑ በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን መያዛቸውን መግለጻቸው ይታወሳል። ዋና አዛዡ ማክሰኞ መስከረም 3 2015 ዓ.ም በሰጡት መግለጫ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት በዚህ ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት ሀገር ኤርትራ በጦርነት ተሳታፊ መሆኗ በኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ትናንት መግለጫ አውጥቶ ነበር። ዘገባው የቢቢሲ ነው። ጌታቸው ረዳ ትላንት መስከረም 5 2015 ዓ.ም በትግረኛና በአማርኛ መግለጫ ሰጥቷል። በትግረኛ የተናገራቸውን ነገር ግን በአማርኛ ያልተናገራቸውን አንኳር ነጥቦች እንደሚመለከተው ተተርጉመው ቀርበዋል። ምዕራብ ትግራይ አሁንም ቢሆን በወታደራዊ ኃይልም ቢሆን ሙሉ በሙሉ ነፃ እናወጣዋለን። ይሄ ምንም የሚያጠራጥር ነገር የለውም። ምዕራብ ትግራይ ነፃ ካወጣን በኋላ ግን ባንክ ለማስጀመር የሆነ ኔጎሽየሽን ያስፈልገናል። የኛ የሆነ ንብረት ማንም እንዲወስደው መፍቀድ የለብንም። ንብረታችንን ለመጠየቅ ወደድንም ጠላንም ኔጎሽየሽን ያስፈልጋል። አንዳንዱ እያሸነፍን እያለ ለምን ድርድር ይላሉ የሚል አለ። አንዳንዱ ደግሞ ስላልነገሩን እንጂ ተሸንፈናል ማለት ነው የሚል አለ።
ምንም መደናገር አስፈልገውም። ለሰላም ጥሪ የሚደረገው ስላሸነፍክ ስለተሸነፍክ አይደለም። በጦር ሜዳ የፈለገ ድል ብናስመዘግብም የሰላም ጥሪ ከማድረግ ግን ወደ ኋላ አንልም። ባለፈው ጊዜያዊ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም። በረሃብ ሊያልቅ የሚችል ህዝብ አድነንበታል። እንደዛ በማድረጋችን የጦር አቅማችንም ቢሆን አላደከመውም። የትግራይ ህዝብ ከሰላም እንጂ ከጦርነት አይጠቀምም። ትግራይ ሊገነቡ የሚችሉ መሐንዲሶች፣ ዶክተሮችና ገበሬዎች ናቸው እየተዋጉ ያሉት። ጦርነት ተገደን የገባንበት ነው። አንዳንዱ ሰው በክንዳችን የሚለውን በቀጥታ ትርጉሙን የሚረዳው ዲፕሎማሲም ክንድ ነው፣ የጠላት ኃይል እንዳይተኩስ ማድረግም ክንድ ነው። አፍሪካ ህብረት ህወሓት ኢትዮጵያን በሚመራበት ጊዜ ጉልህ ሚና እንዲኖረው አድርጋችሁት አሁን ግን እናንተን እየበላ ነው ብሎኛል አንድ ከኛ ጋር የሚሰራ የአሜሪካ ዲፕሎማት። ዓለም የትግራይ መንግስት ያደረገው ጥሪ ጥሩ ነው እያለ ነው። ይህም ጥሩ ነው። ከዚህ በፊት እኮ አትድረቁ ይሉን ነበር። አንዳንዶቹም ይህን አደረጋችሁ ምን ፈጠራችሁ ይሉን ነበር። አሸባሪ ሊሉንም ጫፍ የደረሱ አካላት ነበሩ። አንዳንዶቹ ኃይል የለን የሚመስላቸው የነበሩ አካላትም በአጭር ጊዜ እንደማንሸነፍ ብቻ ሳይሆን ሙሉ በሙሉ ልንደመስሰው እንደምንችል ስለተረዱ አብይን ለማዳን የሚፈልጉ አካላት ሩጫ ጀምረዋል። አሁን እየመጣ ያለው እናንተ ይሄን አድርጉ ይሄ አይደለም፣ አብይ ቶሎ ጥሪውን ተቀበል የሚል ነው። ለእኛ ይሄ ለራሱ ድል ነው። የትግራይ ህዝብ እንደ ከዚህ በፊቱ ለትግራይ ሰራዊት መደገፍ አለበት። ህዝባችንን ጫማ፣ ልብስ ለሰራዊታችን ማካፈል አለበት። ክንዳችን እንዳይዝልም አሁንም ወጣት መዝመት አለበት የሚሉት ይገኙበታል። ኦነግ ሸኔ በምስራቅ ወለጋ አማራዎች ላይ እገታ መፈጸሙን ቀጥሎበታል። መንግስት ትኩረት እንዲሰጥና የህዝብን ደህንነት እንዲጠብቅ አሁንም ጩኸት ጨምሯል። በምስራቅ ወለጋ ዞን በጊዳ አያና ወረዳ በአንገር ጉትን ከተማና በዙሪያው በሚገኙ ንጹሃን ዜጎች ላይ ከነቀምት ጉትን በመምጣት ላይ ሳሉ ባልና ሚስት አባትን ጨምሮ ከአስር በላይ ሰው በኦነግ ሸኔ በጽጌ 24 ቀበሌ በተባለው ቦታ በትላንትናው ዕለት እገታ እንደተፈጸመባቸው ተሰምቷል። እገታ የተፈጸመባቸው በትላንትናው ዕለት ከጉትን ነቀምት ለህክምና ሄደው በመመለስ ላይ የነበሩ ሲሆን የታገቱትም በሳሲጋ ወረዳ ጽጌ በሚባለው ቀበሌ መሆኑን ከእገታው አምልጦ የመጣው ለህዝቡ ማስረዳቱም ታውቋል ተብሏል። እገታው የተፈጸመባቸው አብዛኞቹ በአንገር ጉትን ከተማና በዙሪያው የሚኖሩ የአማራ ማህበረሰብ ነዋሪዎች ሲሆኑ ከነዚህም መካከል መሐመድ ሁሴን፣ ሰይድ አሊ ሐምዛ፣ ፋጢማ አሊ እና አባቷ አቶ አሊ መርገጫው፣ አብዱ ሁሴን ከነሚስቱ እንድሪስ የተባለ በምስራቅ ወለጋ ዞን ጊዳ አያና ወረዳ በአንገር ጉትን ከተማ የሚገኝና በርካታ ስማቸው ያልተጠቀሱ ንጹሃን የእገታው ሰለባ መሆናቸው ታውቋል። ከእገታ ያመለጠው እንደገለጸውም በትላንትናው ዕለት ከነቀምት ጉትን ለመመለስ መናኸሪያ በተጓዙበት ወቅት የመንገዱን ሰላም ከበፊት የነበረው መኪና በማረጋገጥ ከገለጸ በኋላ ነበር የተሳፈር ነው። ነገር ግን በጽጌ 24 በተባለው አካባቢ ስንደርስ ከጫካ በወጡ የታጠቁ ኃይሎች አማርኛ ተናጋሪዎችን ብቻ በመለየት እገታ ተፈጽሞብናል ሲሉት ገልጸዋል። በመጨረሻም ከነቀምት ጉትን ያለው መንገድ ደህንነት አደጋ ላይ የወደቀ በመሆኑ ሁሉም ከመንቀሳቀስ ተቆጥቦ ባለበት እንዲቀመጥ አጉልዞ ጥያቄ አሳስቧል። የታገቱትን ለማስለቀቅ መንግስት አስቸኳይ ኃይል እንዲልክላቸውም ነዋሪዎች በአጽንኦት ጠይቀዋል። በተያያዘ ዜና ለኦነግ ሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ ተያዘ። በጉጂ ዞን አዶላ ሬዴ ወረዳ ፖሊስ ለሸኔ የሽብር ቡድን ሊተላለፍ የነበረ ከ2600 ሊትር በላይ ነዳጅ ከነ ተጠርጣሪዎቹ መያዙን አስታውቋል። በ10 በርሜል ተጭኖ በመጓጓዝ ላይ እንዳለ በወረዳው ቢሉ ቀበሌ ከተያዘው ነዳጅ ውስጥ 2000 ሊትር ናፍጣና 660 ሊትር ቤንዚን እንደሆነ ታውቋል። ፖሊስ ነዳጅ የጫነውን ኮድ 3 ሰሌዳ ቁጥር 13246 አዲስ አበባ ሲኖትራክ ተሽከርካሪ ረዳቱንና ሹፌሩን ጨምሮ በቁጥጥር ስር አውሎ ጉዳዩን እያጣራ እንደሆነ ገልጸዋል። በተጨማሪም ከአዶላ ከተማ በስውር ቤንዚን በመጫን የተጠረጠሩ 4 ግለሰቦችን መያያዛቸውን ገልጸዋል። ሸኔ በጉጂ ዞን አንዳንድ አካባቢዎች ጫካ ውስጥ ተደብቆ መንገድ በመዝጋት በንጹሃን ላይ ዘረፋና ጥቃት እያደረሰ መሆኑንም የወረዳው ፖሊስ አዛዥ ኢንስፔክተር አብዱልከሪም ሁሴን ተናግረዋል። ኡሁሩ ኬንያታ ለሰሜን ኢትዮጵያው ግጭት የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ ደነቀች። በሰሜን ኢትዮጵያና በዲሞክራቲክ ሪፐብሊክ ኮንጎ እየተካሄዱ ላሉ ግጭቶች የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ ድንቃለች። ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት ለሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑን በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስቴር በሆኑት ሞሊፊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፉን የገለጸው ትላንት ሐሙስ ሌሊት በይፋዊ የትዊተር ገጹ ባሰፈረው መልእክት ነው። ቢሮው በዚሁ መልእክት የቀድሞ የኬንያ ፕሬዝዳንት ስራ ከፍተኛ ጠቀሜታ ያለው እንደሚሆን ተስፋውን ገልጿል። ኡሁሩ ሹመቱ እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 2015 ለአዲሱ የኬንያ ፕሬዝዳንት
ዶክተር ዊሊያም ሩቶ ስልጣናቸውን በይፋ ካስረከቡ በኋላ ነው። ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር የኢትዮጵያና የታላላቅ ሃይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ የሰላም ጥረቶችን የኬንያን ህዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዝዳንት ኡሁሩ ኬንያታን ጠይቂያቸው በደስታ ተቀብለዋል ሲሉ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት በሩቶ በዓለ ሲመት ስነ ስርዓት ላይ የታደሙት የአሜሪካ ውጭ ጉዳይ ሚኒስቴር ረዳት ሚኒስቴር ሞሊፊ በኢትዮጵያ እየተካሄደ ያለውን ውጊያ በተመለከተ ውይይቶች ማካሄዳቸው ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ሰኔ 22 ቀን 2014 ዓ.ም ላይ ባወጣው መግለጫ በአፋር ክልል ሰመራ የሚገኙ ሰመራና አጋቲና ካምፖች በመባል የሚታወቁ ቦታዎች ከትግራይ ክልል አዋሳኝ ከሆኑ 3 የአፋር ክልል ወረዳዎች በታህሳስ ወር 2014 ተይዘው የቆዩና በሁለቱ ካምፖች የሚገኙ ወደ 9000 የሚጠጉ የትግራይ ተወላጆች ያሉበትን አሳሳቢ የሰብአዊ መብቶች ሁኔታ በመግለጽ በአፋጣኝ ያለ ቅድመ ሁኔታ እንዲለቁ አሳስቦ ነበር። በሁለቱ ካምፖች ውስጥ ተይዘው የሚገኙ ሰዎች ችግር በሚፈታበት ሁኔታ ላይ በሐምሌ 6 2014 ዓ.ም በሰመራ ከተማ ከክልሉ መንግስት ኃላፊዎች ጋር በተደረገ ምክክር የክልሉ የመንግስት ኃላፊዎች ችግሩን ለመፍታት አስፈላጊውን እርምጃ እንደሚወስዱ ገልጸው ነበር። በዚሁ መሰረት በክልሉ ከሚንቀሳቀሱ ዓለም አቀፍ ተቋማት ጋር በመተባበር የምግብ ሕክምናና መጠለያ አቅርቦትን ለማሻሻል እንዲሁም የመንቀሳቀስ ነፃነቶቻቸውን በተሻለ ሁኔታ ለማረጋገጥ ጥረቶች ተደርገዋል። እንዲሁም ምዝገባና በሁለቱም ካምፖች የሚገኙ ሰዎች ወደ የትኛውም አካባቢዎች መመለስ እንደሚፈልጉ ለማወቅ የፍላጎት ዳሰሳዎች ተከናውነዋል። ኢሰመኮ ነሐሴ 12 2014 ላይ ባወጣው መግለጫ በእነዚህ ካምፖች የሚገኙ የትግራይ ተወላጆችን ወደ መኖሪያ ቀያቸው የመመለሱ ሂደት በበጎ የሚመለከተውና ክትትል ማድረጉን የሚቀጥል መሆኑን አሳውቆ ነበር። በሰመራ መጠለያ ጣቢያ ውስጥ የነበሩ ሰዎች በዋናነት በአፋር ክልል አባላ አካባቢ ወደሚገኙ የቀድሞ መኖሪያ አካባቢዎቻቸው የመመለስ ፍላጎት በማሳየታቸው ከነሐሴ 17 2014 ዓ.ም እስከ ነሐሴ 30 2014 ዓ.ም በተከናወነ የመመለስ ሥራ ወደ መኖሪያ አካባቢዎቻቸው እንዲመለሱ ተደርጎ የሰመራ መጠለያ ጣቢያ እንዲዘጋ ሆኗል። በአጋቲና የመጠለያ ጣቢያ ውስጥ የሚገኙ ወደ 600 የሚጠጉ የትግራይ ተወላጆች በተከናወነው የፍላጎት ዳሰሳ ወደ ትግራይ ክልል መሄድ የሚፈልጉ መሆኑን የገለጹ ቢሆንም በአፋር ክልል መንግስትና በትግራይ ክልል አስተዳደር መካከል ቀጥተኛ ግንኙነት ባለመኖሩ በዓለም አቀፍ ድርጅቶች በኩል ለማስፈጸም ጥረቶች በመደረግ ላይ ባሉበት ወቅት ጦርነቱ በድጋሚ በመቀስቀሱ ለማስፈጸም አስቸጋሪ ሁኔታ ተፈጥሯል። ኢሰመኮ የአፋር ክልላዊ መንግስት በሰመራና አንጋቲና ጣቢያዎች ተይዘው የነበሩ ሰዎች በኢሰመኮ ምክረ ሐሳቦች መሰረት እንዲለቀቁና በፍላጎታቸው መሰረት ወደ መጡባቸው አካባቢዎች እንዲመለሱ በማድረጉ ምስጋና አቅርቧል ሲል ቲክቫ ኢትዮጵያ ዘግቧል። ከወሎ ራያ አማራ ወሰንና ማንነት አስመላሽ ኮሚቴ ተሰጠ ወቅታዊ መግለጫ። የራያ አማራ ህዝብ ላለፉት 3 አስርተ ዓመታት በነፍሰ በላውና ራሱን የትግራይ ነጻ አውጪ ነኝ ብሎ በሚጠራው ትህነግ አያሌ በደልና ሰቆቃ ሲፈጸምበት እንደኖረ ይታወቃል። በዚህ ምክንያት የራያ አማራ ህዝብ ባልተገባ መልኩ የተጫነበትን የማንነት ቀንበር ባለመቀበል በአማራነቱ ሲታገልና ሲዋደቅ፣ ጀግና ልጆቹ ሲሳደዱ ሲገደሉ ቆይተዋል። ከቅርብ ዓመታት ወዲህ በተለይ ሀገራዊ ለውጡን ተከትሎ ጥምር ጦሩ በወሰደው እርምጃ የራያ ህዝብ ነጻነቱን አግኝቶ ለዓመታት ዋጋ የከፈለበት ማንነቱ ተመልሶለት በአማራ ክልል እየተዳደረ ደስታውን እያጣጣመ እንደነበር የቅርብ ጊዜ ሁነት ነው። ነገር ግን ወራሪውና ስግብግቡ ቡድን በሐምሌ 2013 ዓ.ም ደግሞ ቦታውን በመውረር የራያን ህዝብ ከፍተኛ ለሆነ ኢሰብአዊ፣ ኢኮኖሚያዊ፣ ማህበራዊ ኪሳራዎች አድርሶበታል። በአጠቃላይ ካለፉት 30 ዓመታት ከፈጸማቸው ጭቃኔና በደሎች ያልተናነሱ ግፎችን በራያ ህዝብ ላይ በመፈጸም የራያን ህዝብ ድጋሚ የክፋት በትሩን አሳርፎበታል፣ እያጎሳቆለውም ይገኛል። ምንም እንኳን በ2014 መጀመሪያ ጥምር ጦሩ በወሰደው የተቀናጀ እርምጃ ወራሪውና የሀገር ጥላት የሆነው አሸባሪው ቡድን ከአማራና አፋር ክልሎች ተጠራርጎ የወጣ ቢሆንም ከፊሉ የራያ አማራ ህዝብ ማለትም ራያ አላማጣ፣ ራያ ባላ፣ ራያ ኮረምና ዛታ ነፃ ባለመውጣቱ ምክንያት ከአንድ ዓመት በላይ ህፃናት፣ ሴቶችና አረጋውያን ከቤት ንብረታቸው ተፈናቅለው በጃራ መጠለያ አንዴ ፀሐይና ሐሩሩ ሌላ ጊዜ ዝናብና ብርዱ እየተፈራረቀባቸው፣ በሌላ በኩል ደግሞ ንብረታቸው በወራሪው ኃይል እየተዘረፈባቸው የመከራ ኑሮን እየገፉ መኖራቸው ሳያንስ ባለፉት 30 ዓመታት ወያኔ መንግስት በነበረበት ዘመን እንኳን በአማራ ክልል ስር ሲተዳደር የነበረውና ከላይ የተጠቀሱት የራያ አካባቢዎች መኮረፊያ የነበረው የራያ ቆቦ ወረዳ ከነሐሴ 19 2014 ጀምሮ አሁንም ለሶስተኛ ጊዜ ይህ ወራሪ ኃይል በከፈተው ጦርነት ተወሮ የተያዘ በመሆኑ ችግሩን ከእንቅርት በላይ ጆሮ ደግፍ አድርጎታል። በተለይ በራያ ቆቦ ወረዳና በቆቦ ከተማ የአርሶ አደር ንብረት በከፍተኛ ሁኔታ እየተዘረፈ ነው። የአርሶ አደር እንስሳቶች እየታረዱ እየተበሉ ነው።
ድብደባና ወከባ ሴቶችና ህፃናትን ማስጨነቅ የሲቪሎች ግድያና ሌሎች ለጆሮ የሚሰቀጥጡ ተግባራት እየተፈጸሙ ነው። ስለሆነም ኮሚቴያችን የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ የራያ አማራ ህዝብ ከዚህ ወራሪ መንጋ ሁሉን አቀፍ በደል ነፃ እንዲሆን እየጠየቅን የሚከተሉትን ዋና ዋና ወቅታዊ መግለጫዎች ለማሳወቅ እንወዳለን። አንደኛ፣ የራያ አማራ ህዝብ እየደረሰበት ካለው ግፍና መከራ ባጭር ጊዜ ነፃ እንዲወጣ ስለመጠየቅ። የራያ አማራ ህዝብ ከ1983 ማግስት ጀምሮ ማፊያው የትነግ ቡድን በሰው ልጅ ላይ ሊፈጸሙ የማይችሉ ኢሰባዊ ድርጊቶች፣ ግድያዎች፣ መፈናቀል፣ የኢኮኖሚ አሻጥሮች፣ የማህበራዊ በደሎችና ሌሎች የጭካኔ በጥሮች ሲያርፉበት ኖሯል። ከፊሉ የራያ አማራ ህዝብ ማለትም የራያ አላማጣ፣ የራያ ባላ፣ የራያ ኮረምና ዛታ ህዝብ ጥርት ያለ አማራ ሆኖ ሳለ በኃይል ማንነት ይለወጥ ይመስል ባስገዳጅ ሁኔታ ያልተገባ ማንነት ለመጫን ማፊያው የትግራይ ነፃ አውጪ ግንባር በራያ አማራ ህዝብ ያልፈጸመው ግፍና በደል የለም። ነገር ግን ማህበራዊ መሰረቱ ጠንካራ የሆነው ጀግናው የራያ አማራ ህዝብ የሚደርስበትን ሁሉን አቀፍ በደልና አሻጥር በመቋቋም አማራዊ ስነ ልቦናውንና ማንነቱን አስጠብቆ ቢቆይም አሁንም እኔ ያልመራኋት ኢትዮጵያ ትፍረስ፣ አማራ ታሪካዊ ጥላቴ ነው ብሎ በማሰብ የሀገራችን ታሪካዊ ጥላቶች ጋር በማበርና በመመሳጠር በተደጋጋሚ ወራራ እያደረገ የስግብግብነትና የባንዳነት ጥጉን አሳይቷል። ይህ ወራሪ ኃይልም ከሾህ የተጠጋች ቁልቋል እየደማች ትኖራለች እንደሚባለው በብሪት ተወጥሮ ኢትዮጵያን ለመውጋት ሲመጣ የመጀመሪያ በትሩን የሚያሳርፈው ከራያ አማራ ህዝብ ላይ በመሆኑ ሁሌም የራያ አማራ ህዝብ እየተጎሳቆለ ይገኛል። በተለይም በ2013 እና 14 ባደረገው ወረራ የራያን ህዝብ በከፍተኛ ሁኔታ ገሏል፣ ሀብት ንብረቱን ዘርፏል፣ አፈናቅሏል፣ ሴቶችን ደፍሯል፣ እንዲሁም ሌሎች ኢሰብአዊ ድርጊቶችን ፈጽሟል፣ እየፈጸመም ይገኛል። አመቱን ጠብቆ በመምጣትና በመውረር ለጋሱና በሰፊው አራሹ የራያ አማራ ህዝብ አዲስ አመትን በስደት እየተንከራተተና በረንዳ ሁሉ እያደረ እንዲያሳልፍ ከመዳረጉም በላይ ይህ ህዝብ ያለበት ሁኔታ ትኩረት ማጣት በእጅጉ አሳስቦናል። በመሆኑም ህዝባችን የራያ አማራ ህዝብ በተለየ ሁኔታ ይህንን ያክል የመከራ ዶፍ እየወረደበትና እየተሰቃየ መኖር ሊበቃው ይገባልና በሌሎች አካባቢዎች እየተወሰደ እንዳለው የተቀናጀ እርምጃ አንድም የአማራ ክልል መንግስትም ሆነ የፌዴራል መንግስት የህዝብን ደህንነት የመጠበቅ ግዴታ ስላለበት፣ በሌላ በኩል የወያኔ ቡድን ከኢትዮጵያ ጥምር ጦር ስለማይበልጥ ሁሉም የሚመለከተው አካል ትኩረት ሰጥቶት የራያ ቆቦ፣ ራያ አላማጣ፣ ራያ ባላ እና ራያ ኮረምና ዛታ ህዝብ ከግድያ፣ ከአፈና፣ ከመፈናቀልና ከዘረፋ ነፃ ወጥቶ እንደ ማንኛውም ኢትዮጵያዊ የሰላም አየር እንዲያገኝ ስንል በከፍተኛ ሰቆቃ ውስጥ ባለው የራያ አማራ ህዝብ ስም አበክረን እንጠይቃለን። ሁለተኛ፣ የራያ አማራ ህዝብ የማንነትና አስተዳደራዊ ወሰን ጥያቄ ሳይመለስ ሊመጣ የሚችል የሰላም አማራጭ እንደሌለ ስለማሳወቅ። የራያ አማራ ህዝብ በ1983 አሁን በስራ ላይ ያለው የኢትዮጵያ ህገ መንግስት ከመጽደቁ በፊት በህግም በሞራልም ተቀባይነት በሌለው መልኩ ያለ ህዝብ ይሁንታና ፍላጎት ወደ ትግራይ ክልል ሲካለል አማራ ሁነን ሳለ ለምን ወደ ትግራይ ክልል እንካለላለን ብሎ በመጠየቁ ምክንያት ጀግኖች ልጆቹን ገብሯል፣ ተፈናቅሏል፣ በኢኮኖሚ ተመዝብሯል፣ ወጣቶች ደረታቸውን ለጥይት ሰጥተዋል። ከዚህም ባሻገር ለማንነቱ ሲል በህቡ ሲታገል ኑሮ በተለይ በ2010 ዓ.ም ጀምሮ ግን የወሰንና የማንነት አስመላሽ ኮሚቴ አቋቁሞ አማራዊ ማንነቱ እንዲመለስለት እየታገለ ይገኛል። የተቋቋመው ኮሚቴም ትክክለኛ የራያን ህዝብ ፍላጎት የሚገልጽ 35,000 የህዝብ ድምፅ በማስፈረም ለፌዴሬሽን ምክር ቤት አስገብቷል። በዚህ አጋጣሚ መንግስትም የህዝብን ድምፅና ፍላጎት የማስፈጸምና የማስተግበር ግዴታ ስላለበት ትክክለኛው የራያ ህዝብ ፍላጎት እንዲከበርለት እየጠየቅን፣ ነገር ግን የራያ አማራ ህዝብ የማንነትና አስተዳደራዊ ወሰን ጥያቄ ሳይመለስ ይባስ ብሎ በዚህ ወራሪ ኃይል ምክንያት ራያ የጦርነት ቀጠና ሆኖ እና ራያ ቆቦ ወረዳን ጨምሮ በወራሪው ኃይል ተይዞ ህዝብ እየተንገላታ፣ እየተገደለ፣ እየተዘረፈና ሌሎች ሰቅጣጭ የሆኑ የሰብአዊ ድርጊቶች እየፈጸመ ባለበት ሁኔታ ማጭበርበር መገለጫው የሆነው የትህነግ አሸባሪ ቡድን እደራደራለሁ የሚል ማጭበርበሪያ ሀሳብ ይዞ ዓለም አቀፉ ማህበረሰብ ለማደናገር እየሞከረ ይገኛል። ስለሆነም ትህነግም ዓለም አቀፉ ማህበረሰብም እንዲገነዘቡልን የምንፈልገው ነገር ቢኖር ለዓመታት ዋጋ የተከፈለበት የራያ አማራ ህዝብ የማንነትና አስተዳደራዊ ወሰን ጥያቄ ሳይመለስና ይህ ወራሪ ኃይል ራያን ለቆ እስካልወጣ ድረስ የትኛውም የሰላም አማራጭ ሊሰፍን እንደማይችል አጽንኦት ሰጥተን ለማሳወቅ እንወዳለን። ሶስተኛ፣ ሁሉም ኢትዮጵያዊ የራያ ህዝብ አሁን ያለበትን ወቅታዊ ሁኔታ በማሰብ ለራያ ህዝብ ነፃነት የበኩሉን ድርሻ እንዲወጣ ጥሪ ስለማድረግ። የትግራይ ወራሪ ኃይል እያካሄደ ባለው ጦርነትና ወረራ ከሀገራችን ታሪካዊ ጥላቶች ጋር በመመሳጠር እና ግንባር በመፍጠር እንደሆነ ሁሉ ኢትዮጵያዊ አውቆት ያደረ ጉዳይ ነው። ስለሆነም ይህ ወራሪ መንጋ በሁሉም ኢትዮጵያውያን ላይ የዘመተና ሀገራችን ኢትዮጵያን ለማዋረድ የተነሳ በመሆኑ ሁሉም የሀገራችን ህዝብ ለጥምር ጦሩ በሎጂስቲክስ በደጀንነትና ጥምር ጦሩን በመቀላቀል አመት እስከ አመት እየተሰቃየ ያለውን የአብራካችሁ ክፋይ የራያ አማራ ህዝብ እንደ ማንኛውም ኢትዮጵያዊ ነፃነት አግኝቶ በቀየው የሚኖርበት ሁኔታ እንዲፈጠርለት ለሁሉም ኢትዮጵያዊ ወንድሙ ጥሪውን ያቀርባል። የወሎ ራያ አማራ ማንነትና ወሰን አስመላሽ ኮሚቴ፣ መስከረም 2015፣ ወልዲያ፣ ኢትዮጵያ። ውድ የቻናላችን ቤተሰቦች፣ የዕለቱ ዜናዎች በዚሁ ጨረስን። በቀጣይ በሌላ ፕሮግራም እስከምንገናኝ ሰናይ ጊዜ።